ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ተከታዮቼ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ያው ከዚህም በፊትም እንደምታውቁት የህፃናቶችን ፍስታን ሰራለሁ። አሁንም እንግዲህ እነዚህ ቆንጆ በጣም ውብ የሆኑ ፍስታኖች ወጥተዋሉ። ከዚህም በፊትም በተመሳሳይ እንደዚህ አይነት ፍስታኖችን ሰርቻለሁ። ታውቃላችሁ ያው ብዙ ተሽጠዋል፣ ብዙ እህቶች ገዝታችሁኛል። አሁንም እነዚህ ፍስታኖች ይሸጣሉ። ትእዛዝ ትንሽ እንግዲህ ከጊዜ ማጣት አንጻር ምናልባት ከትንሽ ጊዜ በኋላ ነው እንሻላ መቀበል የምችለው፣ ግን አሁን እነዚህ የተሰሩት ናቸው። መግዛት ትችላላችሁ፣ ሴት ልጆች ያላችሁ ወይንም ለእህቶቻችሁ ልጆች፣ ለወንድማችሁ ልጆች ሀዲያ መስጠት የምትፈልጉ ካላችሁ ለሴት ልጅ እንደምትመለከቱት ቺ በጣም ቆንጆ የሆነች ፍስታን ናት። መግዛት የሚፈልግ ኢንሻላህ ቁጥሬን ተጠቅማችሁ መግዛት ትችላላችሁ። እቺ ብቻ አይደለችም፣ ኢንሻአላህ ከስር ያለውንም አሳያችኋለሁ። እቺም በደንብ እንድትመለከቱት እንግዲህ የልጃችሁን ቁመት ምናልባት እስከ አንድ አመት ከወራት እስከ አንድ አመት የሚሆኑ ልጆች የሚለብሱት ናት ቀሚሷ። ያው ምናልባት ቁመታቸው ብዙም ጊዜ ልጆች አመት ሞልቶም ቁመታቸው አጭር የሚሆኑ ልጆች አሉ፣ ረዘምም የሚሉ አሉ። እና ግን በራሴ ግምትም በሱቆች እጄ ደግሞ ከዚህም በፊትም የስንት አመት በእንትን በሜትር ለክቼ ሰርቻለሁ ማለት ነው። የአንድ አመት አንድ ወር 9 ወር 8 ወር ምን አይል ልብሶችን እንደሚለብሱ በሜትር ወስጃለሁ መጋዛቸውን ማለት ነው። ከዛ አንጻር ነው የሰራሁትን። ይህንን ይመስላል። ለሴት ልጅ የምትሆን ምርጥ ቀሚስ ናት። መግዛት ትችላላችሁ። ያው የፈለጋችሁ እህቶች ቁጥሬን ታውቃላችሁ። በድጋሚ 0503206977 ደግሞ አለውኝ 0503206977 መጨረሻ ማለት ነው። በኢሞ አልመልስም፣ በዋትሳፕ አናግሩኝ፣ በከጥም አናግሩኝ። ኢንሻአላህ ይህንን ይመስላል። እቺ ቀሚስ እንግዲህ መግዛት የምትፈልጉ ለልጆቻችሁ፣ ለሰው፣ ለጓደኛ ሀዲያ መስጠት ከፈለጋችሁ በእጅ የተሰራ ነው። በጣም ቆንጆ ቀሚስ ናት። ከሱቅ የተገዛ አይደለም፣ በእጅ የሰራሁት ናት። እና መግዛት ትችላላችሁ እንሻላ። ከስር ያለውን አሳያችኋለሁ። እቺም እንደዛው ማለት ነው። ሳይዛቸው አንድ ናቸው ከዚች ጋራ። ምናልባት የአሰራሩ እንትን ቅርጽ ትንሽ ክሩና ዲዛይኑ ትንሽ ለየት አድርገውታል እንጂ ይህ ትንሽ ወፈር የተደረገ ነው። ለብርድም የሚሆን ቆንጆ ቀሚስ ናት። እንደዚህ ጥለቷን በጣም የምታምር ናት። እዚህ ጋ እንግዲህ እችኛዋንም መግዛት የምትፈልጉ ካላችሁ ታናግሩኛላችሁ። ቆንጅዬ ቀሚስ ናት። ትወዱታላችሁ እያስባለሁ። ኢንሻላህ ያው በእጅ የተሰራ ይፈልጋል ብዙም ጊዜ። እቺ ናት ሶስተኛው ደግሞ እቺ ናት። እቺ በነገራችን ላይ ከፍ ያሉት ልጆች መልበስ ይችላሉ። ከፍ ያሉት ልጆች መልበስ ይችላሉ ከታይት ጋራ ማለት ነው ስላችሁ፣ የ2 አመት ልጆች፣ የ3 አመት ልጆች ከታይት ጋራ መልበስ ይችላሉ። እንደውም እንደ ፋሽን ነገር በአሁኑ ሰዓት ላይ ለህፃናቱ እንኳን ፋሽን አያስፈልግም፣ ግን እንዳያችሁት እንደዚህ እንደ ፋሽን ነገር ነው።
ዲዛይኑን ከቱርኮች አንስቼ ነው የሰራዋት። እቺን ቱርክ ህጻናቶች አይታችሁ ከሆነ ልብሳቸው በብዛት እንደዚህ አይነት አንገታቸው ላይ እንደዚህ ሰፋ ያሉት ናቸው። ያው እነሱም ብዙም ጊዜ የእጅ ስራ ይሰራሉ። የእጅ ስራ በእጅ ስራ ነው ልጆቻቸውን የሚያለብሱት። በእጅ ስራ በጣም ጎበዝ ናቸው። ብዙ ነገር ተምሬያለሁ ከነሱ። በጣም ነው የምከታተላቸው። እኔ ራሴ ከነሱ ነው ዲዛይኗን የወሰድኳት። ትወዱታላችሁ ብዬ አስባለሁ። የሶስት አመት ልጅ ራሱ መልበስ ትችላለች። እችን ቀሚስ እኔ ወድጃታለሁ። እንግዲህ ምን አርጋለውን እዚህ እድሜ የሚለብሱት ልጆች የሉኝም። እችም የምትሸጥ ናት። መግዛት የምትፈልጉ እህቶች ተፈደሉ። እንሻላ ይህንን ይመስላል የዛሬ መልእክቶቼ። ትላንት ያው ያስተላለፍኩት ምናልባት አንዳንድ እህቶች ያው ስራ እየጠየቃችሁኝ ነው። እንግዲህ የተሸጡት ተሽጠዋሉ። አንድ ብቻ ነው ያለኝ፣ ሌሎች ተሽጠዋሉ። እንሻላ እሷም እንግዲህ እየተጠየቀ ስለሆነ እንሻላ ለወደፊቱ ደግሞ ይሰራላችኋል። አላህ ሱብሃነሁ ወተዓላ ሀገራችንም ሰላም ያደርግልን፣ እኛንም ሰላም ያደርገን፣ እዚህ ሀገርም ሰላም አድርጎ አላህ ሱብሃነሁ ወተዓላ እንደ በፊቱ ገብተን ወጠን በሰላም የምንኖር ያድርገን ያ ረብ። ይህንን ይመስላል የዛሬ ቪዲዮችን። መግዛት የምትፈልጉት እንዳልኳችሁ ቁጥሬን ተጠቅማችሁ በዋትሳፕ ብቻ ወይ ደግሞ በመስመር ብቻ ደውላችሁ አገኙኝ። እኔም እንሻላ እንነጋገራለን ማለት ነው። ለወደፊቱ ማሰራት እቅድ ያላችሁ እህቶች ይሰራላችኋል እንሻላ። ዲዛይን ከራሳችሁም ካመጣችሁ ከእኛም ከፈለጋችሁ እንሻላ ያለንን ዲዛይን እናሳያችኋለን ማለት ነው። ይህንን ይመስላል የዛሬ ቆይታችን። ሌላ በሌላ ቪዲዮ እንሻላ አላህ በሰላም ያገናኘን። እናንተም በያላችሁበት አላህ ሰላም ያደርጋችሁ፣ አላህ ሰላም ያደርገን ያ ረብ። ይሄ ሰላም የማጣቱ ነገር ሁላችንም አሳስቦናል፣ ሁላችንም አስጨንቆናል፣ ሁላችንም ፈትኖናል። ሀቂቃ በእርግጥ ሙስሊም ቀላል ነው። ይሄ ብዙ ፈተና ስላለ ብዙ ጭንቀት፣ ብዙ መከራዎች ያው ታሪክ ያስተምረናል። ከዛ አንጻር ይሄ ሙሲባ ነው ብለን ለማውራት ትንሽ ይከብደናል። ምክንያቱም ሙሲባ በዲናችን ሲመጣ ነው፣ በነፍሳችን ሲመጣ ሙሲባ ምንም ማለት አይደለም። እንግዲህ አላህ ስብሃነ ወተዓላ ችሎታውን ይስጠን ነው የምንለው። እንሻላ ውደቶች ይህንን ይመስላል። ከወደዳችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ የሚጠቅማችሁን ይጠቅመናል ካላችሁ መከታተል፣ እንግዲህ ካልጠቀማችሁ ደግሞ አላስገድዳችሁም። ለሌላም ሼር አታድርጉ የማይጠቅማችሁ ነገር። እናንተ ከተጠቀማችሁ ከተጠቀማችሁ እናንተን ለሌሎችም እንዲጠቀሙ ሼር አድርጉላቸው። የምታበረታቱኝ ላይክ ሼር በማድረግ በርቺ እያላችሁ የምታበረታቱኝ እህቶች ለከር ጀዛችሁን ይክፈላችሁ፣ አላህ ይጠብቃችሁ። እኔም እናንተን በማየት እንግዲህ ከዚህም በላይ ምሰራ አላህ ያድርገኝ። እንሻላህ እያላችሁበት አላህ ይጠብቃችሁ። ጀዛኩም ላሁ ኸይረን ባረከ ላሁ ፊኩም።